ዛሬ በመንፈስ ዓለም የማየው 88 ጭፍራ ያላቸው ዲመኖች ተሰብስበው ነፍስህን ሊወስዷት ተዘጋጅተው የመጨረሻ የተቆረጠበት ሰዓት ላይ ነው። ብዙ ኮምፕሊኬሽን በዙሪያ አለ። ዲና አራቡሺ ካራቡዲያም አንተም ብቻ አይደለም ያንተ የሆኑትን ያሳደደ ራቆት የሚያረግ ወይ የሚገል መንፈስ አለ። እውነት ነው። የጌታ መንፈስ ትልቁ ወፍጮ ቤት አሳየኝ። መጀመሪያ ወፍጮ ቤት አሳየኝና ይህ ወፍጮ ቤት በገንዘብ ሲቀየር ያለው። ምክንያቱም ይሄ ወፍጮ ቤት አንድ ሴት ኦን ያረገችው ወፍጮ ቤት አለ። ከጆ ይወጣ ያንተ እህት ነበረችው ወፍጮ ቤት ነበራት። አሁን ተሸጠዋል። የእግዚአብሔር መንፈስ ኪሮስ እቴና ያንተ እህት ናት። ወፍጮ ቤቱ የማን ነው? ወፍጮ ቤቱ የእሷ ነው። ታዲያ ፕሮፌሳይ አንተን አረብ ምድር ላይ አያለሁ። የሚገርመው ነገር ሰይጣን ሊበቀል የፈለገው መንፈሳዊ ነገር በጣም ረሃብ ነበረ። ከየመን እስከ ሪያድ ድረስ አገልግያለሁ። አገልግልሃል። ብዙ መንፈሳዊ ነገር አገልግልሃል። ኢቭን ካንተ ጋር የነበረ አንድ ሰው አያለሁ። ስንታየው ልክ እንደዛ የሚዘምር ሰው ፋየር ነበረ። ፋየር ነበረ። ካኔ ፕሮፌሳይ የመን ላይ የመን ቸርቹን አያለሁ። ከዛን ቀን ጀምሮ ሰይጣን ሊበቀል ይፈልጋል አንተን። ለዚህ ነው 88 ዲመኖች የማየው። የስ ኦልሬዲ ሊገል ነው። ሰውነት ላይ ከባድ የሆነ የህመም ስሜት የበሽታ ስሜት አለ። ብዙ ነገር ነበር። አሁን የቱ ጋር ምን እንደምለ ሁሉም ነገር ነበር የሚያመኝ። አሁን የእግዚአብሔር መንፈስ በአንተ ላይ ሲያልፍ የሰበረው ይሄን ነው። አሜን። እጆችን ብቻ ነካ። አንተ አንደኛ አትሞትም፣ ሁለተኛ እግዚአብሔር የሰጠህን መንፈሳዊ አገልግሎት እንደገና ትጀምራለህ። አሜን። እግዚአብሔር አምላክ እንደገና ምድሪቱን ያዞራል። አሜን። ታንክ ዩ ጂሰስ። ተገኘ ኦር ተገኘ? yes yes ተገኘ። አባቴ ያንቺ አባት ነው። አባቴ ካናይ ፕሮፌሳይ ስሚኝ። አሜን። አልሞትም በይ። አልሞትም። አልሞትም በይ። አልሞትም። ንግስት ማነች? ሰራነች። አብረሽ ምትሰራ ነች? አብረን እንሰራለን። እቺ ሴት አማኝ ያለነች ነው ማየውኔ? አዎ አማኝ አይደለችም። ምክንያቱም የአንድ ሰው ስም ይዛ ስትሄዳል። እዛ አባድር ምናምን የሚባሉ አካባቢ በጣም ዊችክራፍት ጥንቆላ የሚሰሩ ስም ይዛ ስትሄዳል። እኔ ግን ስም ማየው ሰው ስም በቃሉ ነው የሚይዘው። እሷ በእቃ ውስጥ አርጋ ስም ይዛ ስትሄዳል። እግዚአብሔር አምላክ ያንቺ ችግር ተፈጥሯዊ አይደለም፣ መንፈሳዊ ነው። ንግስት ነው ያለው። የያዘችው ንቃ ያለው ስም ይዛ ያለው ስም ሮሚ ሮማን ስም አያለው። የማ ስም ነው? የማ ስም? ያንቺ ስም ነው። እጄን ብቻ ያዥ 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 እጄን ያዥ። መንፈስ የሱን አባት አያለው። መቃብር ውስጥ አያለው። አባት ሞቷል። አሁን ደግሞ እናት በከባድ ህመም ውስጥ ሆና አያታለሁ። እናት ከምኔ ከምትቻለው ዲና አራቫጂ አማሳፕሪ እናትን ግን አታጣም። ምን አይነት እግዚአብሔር አምላክ እንደገና ይጎበኛል። አንተ ያልሰራው ነገር የለም። እውነት ጥቀስ ቢባል ያልሰራው ምን አለ? ሁሉንም ሞክራል። ያንተ ህይወት ግን እንደዚህ ነው። እንደዚህ ሲጠበቅ እንደዚህ ዜሮ ነው። ምክንያቱ ምንድነው መሰለ? ሰሜን ላይ የተሰራ ትልቅ የጨለማ ስራ አያለው። ጎጃም ላይ የተሰራ ይሄ የተሰራው ስራ አባትና እናትህ በፊት አባት ሳይሞት አንድ የጨለማ ዓለም አባትን ኢኒሼት አድርጎታል። እንደዚህ ብታረግ ብዙ ነገር ይሆንልሃል ብሎታል። ያ መንፈስ እሱን ተበቅሏል። መንፈሱ ግን ሳይመታ አሁንም ቁጭ ብሏል። እናትህን አሁን ሊወስድ ነው። መውሰድ ብቻ አይደለም፣ አንተ አመድ አፋሽ እንድትሆን የተደረገ ድግምት ነው። እጆቼን አንሳ። ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 1
1-1-6-0-5 Symbol Rates 45,000 Polarization Horizontal And hum, hulle gizi yemin laka chunada dis programu chindi darsu Profit darrasa laka u hezbar Anointing TV channel yemilon Subscribe yadarku Yemin laka chunada dis video ch Basa atu kadmon di darsu tdegmu Yedawul mulik tuani chano بتش أماريم لو داي زمادو شير بمدرج عندي بارك بتنا عندي سنان بتيون بخزيابير يتو ددا شو ود يانو إنتين تي في بيت سبوچ باقل غلو تاچن يتو بارك أتون دهونه كابوزو تاچو سمتناد تاديا بزي يخزيابير مانغستا قل غلو تلاي كعون ناچن مك أمننا يوم جلون سرا أبرا تون مسرات عنديهم بخزيابير سو نبي درس لاق أولي كميسارا وكبات غار بس تو تاچو مك جناي تلام تفلقو أسكريم لاي بالوت يبان كاكون توش مبا أسرات يفكر ستو تاچون بمستت يبركاتو تكافا يهونو بس ألوت بيتي دس ساسنيا چوالو بميلو يكزيابير المسارت يكزيابير سو نبي درس لاك أو بتك أبنو مريت كا كاميرانا كا پروغرامو تي يمي درك يس ألوت بيت أغل قلوت لما كافا لنا يكزيابير سو نبي درسن بغل لما جنت ناس أغا لما كافا أس كرينو لاي بالو سلك كتروج داولو ممزقر يمي چلو مونون بدس تانجل سألن የሁሉ ማጥያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማድልዬ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ